መጽሐፍ ቅዱስ እናውጣና ዘጻት ላይ ካነበብኩ በኋላ አብረን እንጸልያለን ምዕራፍ 14 ላይ እንደዚህ የሚል ቃል አለ ከቁጥር አራት ጀምሮ እስራኤላውያኖች ከግብፅ ምድር ከወጡ በኋላ በወጡበት ጊዜ በጣም በአጭር ጊዜ ውስጥ የተከናወነ ታሪክ ነው እና ያንን ታሪክ አነበዋለሁ ከቁጥር አንድ ጀምሮ ላንብበው ታሪኩ በደንብ እንዲገባ እግዚአብሔርም ሙሴን እንዲህ ብሎ ተናገረው ተመልሰው በሚግዶል እና በባህር መካከል በአልቫሶ በአልቫ አልዛፎንም ፊት ለፊት ባለው ሂሮት ፊት እንዲሰፍሩ ለእስራኤል ልጆች ተናገር ከእርሱ አጠገብ በባህር ዳር ትሰፍራላችሁ ፈርዖንም ስለ እስራኤል ልጆች በምድር ይቅበዘበዛሉ ምድረ በዳም ዘጋቻቸው ይላል እኔም የፈርዖንን ልብ አጸናለሁ እርሱም ያባርራቸዋል በፈርዖንና በሰራዊቱም ላይ ክብርን አገኛለሁ ግብፃውያንም እኔ እግዚአብሔር እንደሆን ያውቃሉ እነርሱም እንዲሁ አደረጉ ህዝቡም እንደኮበለሉ ለግብፅ ንጉሥ ነገሩት የፈርዖንም ባሪያዎች ልብ በህዝቡ ላይ ተለወጠ እንዳይገዛልን እስራኤልን የለቀቅ ነው ምን አድርገናል አሉ ሰረገላንም አሰናዳ ህዝቡንም ከእርሱ ጋር ወሰደ 600 የተመረጡ ሰረገሎችንም የግብፅንም ፈረሶች ሁሉ በእያንዳንዱ ሰረገላ ሁሉ ላይ ሶስተኞችን ወሰደ እግዚአብሔር የግብፅን ንጉሥ የፈርዖንን ልብ አጸና እርሱም የእስራኤልን ልጆች አሳደደ የእስራኤልም ልጆች ከፍ ባለች እጅ ወጡ ግብፃውያንም የፈርሆንም ፈረሶች ሰረገሎችም ፈረሶችም ሰራዊቱንም ሁሉ አሳደዷቸው በባህር ዳር በአልፋሶን በአልዛፎን ፊት ለፊት ባለው በፊሃይሮት አጠገብ ሰፍረው አገኟቸው ፈርዖንም በቀረበ ጊዜ የእስራኤል ልጆች አይናቸውን አነሱ እነውም ግብፃውያን በላያቸው ገስግሰው ነበረ የእስራኤል ልጆች እጅግ ፈሩ ወደ እግዚአብሔርም ጮሁ ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ ንሞት ዘንድ አውጣህንን አውጣን ዘንድ ይህ ያደረክብን ምንድ ነው በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን አሉት ሙሴም ለሕዝቡ አትፍሮ ዛሬ የምተያቸውን ግብፃውያን ለዘላለም አታዩቸውም ቁሙ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ብላችሁ ዝም ትላላችሁ አላቸው እግዚአብሔር አምላክ የተባረከ ይሁን ቅዱሳን ይሄ ታሪክ እንግዲህ እያንዳንዳችን ቆመን ብንናገር በቃል እንደምንናገረው እኔ በደንብ አምናለሁ ለምን ተደጋግሞ በመጽሐፍ ቅዱስ ውስጥ በጣም ከሚታወቁ ክስተቶች መካከል አንዱ ክስተት ይሄ ክስተት ነው በዚህ ክስተት ውስጥ መዝሙሮች ተዘምረዋል በዚህ ክስተት ውስጥ መጽሐፎች ተጽፈዋል በዚህ ክስተት ውስጥ ወገኖቼ ብዙ ነገሮች ተደርጓል መንፈሳዊ ቤት ውስጥ ማለት ነው ነገር ግን ሁልጊዜ የእግዚአብሔር ቃል ደግሞ የጊዜው ዓላማ የጊዜው ሐሳብ አለው ብዬ አስባለሁኝ ለዛ ነው እናንተ ፊቴንን ቃል ይዤ ቀረብኩት ስለዚህ እግዚአብሔር ቤተሰቦች እግዚአብሔር አምላክ በዚህ ቦታ ላይ እንደምናቀው ግብፃ ለአብርሃም የተነገረ ተስፋ ነበረ እግዚአብሔር አምላክ ለአብርሃም ዘር እንደሚሰጠው እግዚአብሔር ለአብርሃም ምድር እንደሚሰጠው ታላቅ ህዝብ እንደሚያደርገው እግዚአብሔር ነግሮታል ዘፍጥረት ምዕራፍ 15 16 ላይ ሄደን ስናሰብ ስናነብ ማለት ነው የሚገርመው ነገር እግዚአብሔር አምላክ ዘር እንደሚሰጠውና አገር ምድር እንደሚሰጠው ብቻ አይደለም የነገረው በባዕድ ምድር ደግሞ ህዝቡ እንደሚገዛም እግዚአብሔር ነግሮታል ከዛ በኋላ ያዘመን ሲያልፍ ደግሞ ህዝቡን ደሞ ይዞ እንደሚወጣ እግዚአብሔር አምላክ ተስፋ ገብቶለታል አብርሃም አለፈ ይስቅ ተተካ ይስቅ አለፈ ያዕቆብ ተተካ ያዕቆብ አለፈ ያዕቆብ ልጆች ተተኮ በዛ አማካኝነት በዮሴፍ አማካኝነት ህዝቡ ግብፅ ገባ ጊዜው ደረሳ ከ430 ዓመት በኋላ እግዚአብሔር ህዝቡን ማውጣት ፈለገ እግዚአብሔር የተናገረውን የሚፈጽም አምላክ ስለሆነ እግዚአብሔርን ለመናገር ሲያስብ የሁኔታን አዋጭነት አያይም የእግዚአብሔርን ንግግር ከእግዚአብሔር ሉዓላዊነት ይነሳል የእግዚአብሔር ንግግር የእግዚአብሔርን ዓላማ አድሬስ ያረጋል የእግዚአብሔር ንግግር ማንን ያክላል ስትሉ ሁኔታውን አደለም የሚያክለው ያለንበትን ወይም እስራኤላውያኖች ያሉበትን ችግር አያክልም የእግዚአብሔር ንግግር ራሱ እግዚአብሔርን ነው የሚያክለው ስለዚህ ሁኔታዎች እንኳን ባይመቹ የፈርዖን ኃይል ብርቱ ቢሆንም ነገሮች ባይመቹም እስራኤላውያኖች እግዚአብሔርን ባያቁም የመጀመሪያ ከያህዌ ከሚባለው ከአባቶቻቸው አምላክ ጋር የመጀመሪያ ትውውቅም ቢኖራቸውም በሚገርም ሁኔታ እግዚአብሔር ህዝቡን በሙሴ አማካኝነት እከሌ ይባላለሁ ብሎ እንደገና እንደ አዲስ የአባቶቻችሁ አምላክ ነኝ ብሎ እግዚአብሔር አምላክ ተዋወቀና አላማ ነበረው እግዚአብሔር የተናገረው አላማ ነበረውና ወደ አላማው ይዟቸው ሊወጣ ፈለገ ልብ በሉና ስሙኝ የሚገዛቸው ባለቤት አድርጎ እንደ ዕቃም ይጠቀምባቸው የአንድ መንግስት ምን አለ ኢምፓየር አለ አንድ መንግስት አለ ያ መንግስት ለዓላማ አስቀምጧቸዋል ባሪ አድርጎ እያሰራ ኢምፓየሩን ይገነባል በነሱ ገንዘብ በነሱ ጉልበት በነሱ አቅም እየተጠቀመ ነው ያለው እነሱ ደግሞ እዚህ መሃል ላይ የራሳቸው የሆነ ዓላማ አላቸው እንደ አቅማቸው መኖር ይፈልጋሉ ማንም ሰው እንደሚኖረው ለመኖር ሰርቫይቭ እያደረጉ ነው ያሉትም ያሉበት ሁኔታ ባይመችም የመጠያህል ይሰራሉ ያገባሉ ይወልዳሉ ይኖራሉ ይሞታሉ ከዛ ደግሞ እግዚአብሔር የሚባል አምላክ የአባቶቻቸው አምላክ መጣና አይ እኔ አላማለኝ አለኝ ለዚህ ህዝብ ኃላፊነት ወስዳለሁ አለና ወሰደ ወሰደ ካሁን ወዲያ አለ በሙሴ አማካኝነት የኔ ዓላማ ነው የሚፈጸመው አለ ከአሁን ወዲያ የተናገርኩት ቃል ነው የሚፈጸመው አለና እግዚአብሔር ህዝቡን በብዙ ታምራት ስለምታውቁት አልናገርም በብዙ ታምራት ይዟቸው ወጣ ጉዞ ተጀመረ እግዚአብሔር ኃላፊነት ያዘ ወሰደ ከዛ በኋላ የሚደረገው ነገር ሁሉ የእግዚአብሔር ጉዳይ ሆነ እዛ ቦታ ላይ የእስራኤል ጉዳይ የእስራኤል መሆኑ ቀረና የእግዚአብሔር ሆነ እግዚአብሔር በእያንዳንዱ ጥቃቅን ነገር ጣልቃ መግባት ጀመረ እግዚአብሔር በእያንዳንዱ በእስራኤል ታሪክ ውስጥ ኃላፊነት ስለወሰደ ምን ማድረግ ጀመረ ታምራት ማድረግ ጀመረ ህዝቡን የሚቀጣውን መቅጣት ጀመረ ስለዚህ ፈርዖን የኔ ናቸው ይላል እግዚአብሔር የኔ ናቸው አለ ስለዚህ በዛ መካከል እኩል እኩያ ስለሆኑ አይደለም ልብ በሉና ስሙኝ ሚዲዬተር መሀከል ላይ ያሉ እስራኤላውያኖች አሉ ፍቃዳቸው ወይ ለዚህኛው ግሩፕ ነው የሚሆኑት ወይ ለሚመጣው ግሩፕ ነው ለሚመጣው የእግዚአብሔር አላማ እና ነው የሚሆኑት ግን እግዚአብሔር አሸነፈ ስለዚህ ይዟቸው ወጣ በወጡበት ሰዓት ላይ የተደረገ ታሪክ ነው ይሄ ታሪክ እንግዲህ አገር ሰላም ነው ብለው ወጥተዋል እግዚአብሔርም በማስወጣት ደረጃ በሚገርም ሁኔታ በማስወጣት ደረጃ የእግዚአብሔር ዓላማ ህዝቡን ማውጣት ከሆነ እግዚአብሔር አቺቭ አድርጓል ማለት ነው ፈርዖንን መጥቶ ህዝቡን አስወጥቷል ተመልከቱ ፈርዖን አለቅም ብሎ ታምራት ሰርቶ እግዚአብሔር ይዞ ወጥቷል ከወጣ በኋላ እግዚአብሔር ህዝቡን ይዞ መሄድ ነው ያለበት ግን አንድ ፍትህ የሚባል ነገር አለ እግዚአብሔር የፍትህ አምላክ ስለሆነ የቀረ ጉዳይ ነበረው እግዚአብሔር ምን ፍትህ ያ ኢምፓየር ያ ግሩፕ ምን አድርጎ ነበረ ህዝቡን አይሆኑ ቅጣት ቀጥቶ ነበር ስለዚህ እግዚአብሔር የፍትህ አምላክ ስለሆነ ፈርዖንና ፈረሰኛው የተመረጡትን በኃላፊነት ያሉትን ከህዝብ መካከል ጎትቶ አውጥቶ ጃጅመንት ወይንም ፍርድ መስጠት አለበት ስለዚህ ምን ይለናል የእግዚአብሔር ቃል ልባቸውን ፈርዖንን አደነደነ ባነነ ፈርዖን እንደ አለ አለ ለምንድነ የባነነው እንዴ ስንት ዘመን የሚገዙልንን ምን ሆነን ነው የለቀቅ ነው አለ ሚገርማቾ ነገር ሲለቋቸው እኮ በብዙ በረከት ነው የለቀቋቸው ሲለቋቸው እኮ ንፋስ ሆኖ አይደለም የወጡት በደም እየዘመሩ ነው እየታዩ ነው የወጡት በጋድ ግን አንቀላፍተው ነበር ድንዛዜ ነበረ የነበረው ጭንቀት ምን አድርጓቸው ነበረ እንዳይመለከቱ አድርጓቸው ነበር ተመልከቱ ስለዚህ እግዚአብሔር አምላክ የመጨረሻውን ፍርድ ለመስጠት ስለፈለገ ከህዝቡ መካከል ጎተተና ወዴት አመጣቸው ወደ ባህሩ አመጣቸው በጣም የሚገርማችሁ ነገር እስራኤላውያኖች ነፃነታቸውን አውጀው ጉዞ ጀምረዋል ግን አልደረሱም ልብ በሉ ግን አልደረሱም መሄድ የሚገባቸው ቦታ አለ መጨረሻ እግዚአብሔር ያመለከታቸው ወተትና ማርታ የምታፈሰው ምድር እነህ ሰዎች ልብ በሉና ስሙኝ አገር የላቸውም አገር የላቸውም ባህር ያነበሩ ያ አገር የነበረው ትውልድ አሁን ወዴት እንደሚሄዱ አቁም ያህዌ የሚባለው አምላክ በሙሴ አማካኝነት እሰጣቸዋለሁ ወደሚባለው ምድር ነው ያሉት እና መጽሐፍ ቅዱስ ሲናገር የእግዚአብሔር ቤተሰቦች ምዕራፍ 3 ላይ እንደዚህ ይላል እግዚአብሔር ህዝቡን ምንም አጭር ቢሆን በግብፅ በፍልስጤማውያን መንገድ አልመራቸውም ምን ቢሆንም ምንም ቅርብ ቢሆን ለምን ጦርነት ገጥሟቸው ወደ ኋላ ይመለሳሉ ብሎ ፈርቷልና ስለዚህ በዙሪያው መንገድ በምድረ በዳና በባህር ምን አላቸው ይላል መራቸው ይላል እናንተ ወደዚህ ስትመጡ እኔና እናንተ ቸርች ለመምጣት ስናስብ በጣም ቅርብ የሆነውን መንገድ ነው ምርጠን የምንመጣው እንደ ባላይ ለምን ዙሪያ እንመጣለን ለምን ዙሪያ እንመጣለን የትኛውን ቦታ ስትሄዱ እና ቅርብ የሆነውን ነገር ነው ሰዓታችሁን ጊዜያችሁን ነዳጃችሁን ሁሉን ነገር ለመቆጠብ ማለት ነው እግዚአብሔር ከፍልስጤን ግብፅ ከእስራኤል ወይም ግብፅ ከከነአን ወደሚወስዳቸው ከግብፅ ወደ ከነአን የሚሄድ መንገድ ነጋዴዎች የሚሄዱበት መንገድ አለ ነጋዴዎች ብቻ አይደለም? ራሱ የያዕቆብ ዘር የአብርሃም ዘር የመጣበት የራሱ መንገድ አለ ስለዚህ ያ መንገድ ግልጽ መንገድ ነው እግዚአብሔር በዚህ በአጭሩ መንገድ መምራት አልፈለገም ለምንድነው መምራት ያልፈለገው ሲል ራሱ ምላሽ ይሰጣል ምን እንዳይሉ ጦርነት አይተው እንዳይመለሱ ለምን እግዚአብሔር እሺ ጦርነት አይተው እንዳይመለሱ አድርጎ ቤት መራቸው እግዚአብሔር በዙሪያ ቤት በምድረ በዳ በኤርትራ ባህር ተመልከቶ ስለዚህ እግዚአብሔር ህዝቡን ለመምራት የኤርትራን ባህር አልፈራም ማለት ነው እግዚአብሔር ህዝቡን ለመምራት ምድረ በዳውን አልፈራም ማለት ነው እግዚአብሔር ህዝቡን ለመምራት ረጅሙን መንገድ አልፈራም ማለት ነው እና ማንን የፈራው ሰውን ራሱን እስራኤልን ስለዚህ የእግዚአብሔር ጉዳይ ህዝቡ እንጂ ችግር አይደለም ማለት ነው ተመልከቱ የኛ ጉዳይ ችግራችን ነው የእግዚአብሔር ጉዳይ ግን ህዝቡ ነው ስለዚህ እግዚአብሔር አምላክ ሊያደርግ የሚፈልገው ነገር በእድል አይጠቀምም ማለት ነው እድል የሰው ልጅ ጉዳይ ነው እድል የእግዚአብሔር ጉዳይ አይደለም ኦፖርቹኒቲ እየጠበቀ አይደለም እግዚአብሔር አምላክ የሚሰራው እግዚአብሔር ለመስራት የሆነ ክፍተት አይጠብቅም አንዳንዴ እንደዚህ ይመስለናል እግዚአብሔር አምላክ የሚሰራውን ስራ ለመስራት እድል ወይም ቀዳዳ ክፍተት የሚፈልግ ይመስለናል ኖ የእግዚአብሔር ቤተሰቦች በፍጹም መጽሐፍ ቅዱስ ይህንን አስረዳ የትኛውም ቦታ ላይ እንደውም እግዚአብሔር አመቺ ከሆኑ ሁኔታዎች ይልቅ አመቺ ባልሆኑበት ሁኔታ ውስጥ አልቃ ገብቶ የሰራው ይበልጣል መጽሐፍ ቅዱስ ላይ ኢየሱስ ጌታ ስለዚህ እግዚአብሔር አንድ ነገር ለማድረግ ሲያስብ ከሁኔታ አዋጭነት አይነሳም እግዚአብሔር አንድ ነገር ለመስራት ሲያስብ ለመምራት ሲያስብ ያለ ቦታ ለማድረስ ሲያስብ ያንተን ነባሪያ ሁኔታ አስጠናም ማለት ነው የእግዚአብሔር ንግግር ከእኔ ሁኔታ ከእኔ ችግር አይነሳም የእግዚአብሔር ንግግር ከእግዚአብሔር ከሉዓላዊው ከማንነቱ ይነሳል ስለዚህ አደርጋለሁ ያለውን ማድረግ ይችላል እሰራለሁ ያለውን መስራት ይችላል ማድረግ መምራት በሚችልበት በፈለገው መምራት ይችላል ማለት ነው የእግዚአብሔር ቤተሰቦች እዚህ ላይ የምናየው ይህንን ነው እስል የመጀመሪያው ነፃ የሚወጣ ህዝብ አለ ይህ ህዝብ ተነስቷል መድረስ ይፈልጋል ሁለተኛው ደግሞ ነፃ ማውጣት ነፃ እንዳይወጡ የሚከለክል አንድ ህዝብ አለ ፈርዖንና ግብፃውያን ናቸው ሰራዊቱን እሱ ብቻ አይደለም ከፊታቸው ደግሞ የኤርትራ ባህር አለ ውሃ አለ ይህንን ውሃ በምንም አይነት መንገድ መከፈል አይችልም በምንም አይነት መንገድ መሻገር አይችሉም? ሎጂካሊ ሲያዩት ማለት ሌላ ደግሞ አስሻግራለሁ ብሎ ደግሞ ያስጀመራል ስለዚህ የትኛው ነው የሚሆነው የእግዚአብሔር ቤተሰቦች እነህ ሰዎች ጀምረዋል ጉዞ ጀምረዋል እግዚአብሔር ይዟቸው ወጥተዋል ዘምረው ወጥተዋል ተባርከው ወጥተዋል የብዙ ጊዜ ባርነታቸው የብዙ ጊዜ ጭንቀታቸው ተገላግለዋል መንገድ ላይ ነው ያሉት ግን ከፊታቸው ምንድን ነው ነው ምንም መንገድ የለም ስለዚህ እነኚህ ሰዎች ከፊት ለፊታቸው የሚሮጡበት የለም ከኋላቸው ደግሞ ፈርዖን የሚባል አትሄዱም የሚል እንደገና የሚያቁት ለብዙ ጊዜ የሚያቁት አስጨናቂ እየመጣ ነው ምን ሊላቸው ወደ ኋላ ሊመልሳቸው ባሪያ ሊያረጋቸው ዘመናቸውን ሊቆጣጠር ሊይዛቸው ስለዚህ በሁለት አጣብቂኝ ውስጥ ነው እነህ ሰዎች አሉት የእግዚአብሔር ቤተሰቦች ወደፊት እንዳይሮጡ ባህር አለ ባህሩን መሻገር አይችሉም ወደኋላ እንዳይመለሱ ፈርዖን አለ ስለዚህ አሁን ምርጫቸው ምንድን ነው መጮ መሸበር አንዳንድ እዚህ አይነት ነገር ይገጥመናል የእግዚአብሔር ቤተሰቦች ደዲ እንዲሆንብናል ሰዎች በሁለት አጣብቀኝ ውስጥ ይኖራሉ ይባላል አንደኛው ስለ ትላንትና በመጸጸት ሁለተኛው ስለ ነገ በመፍራት ስለ ትላንትና በመጸጸት ምን ነው ያንን ነገር እንደዚህ ባደረግኩት ያንን ይሄም ባደርግ ይሄ አይሆንብኝም ነገር እያሉ ስለ ቤታቸው ስለ ኑሯቸው ስለ እያንዳንዱ ውሳኔ ስለወሰኑበት ውሳኔ ምን ይላሉ ማለት ነው ይጸጸታሉ በጸጸቱ ውስጥ ይቀመጣሉ ሁለተኛው ደግሞ ዋት ኔክስት ምንድን ነው የሚቀጥለው ያስጨንቃቸዋል ያስፈራቸዋል ምንድን ነው የሚቀጥለው ምንድን ነው የሚሆነው ከዚህ በኋላ መጨረሻው ምንድን ነው ለምን ፋክቶች ፊት ለፊታቸው ቆመው ለዚህ እኮ ነው የወላቸው ለዚህ ነው ሰዎች ጭንቅላታችን ሪዝን ስለሚፈልግ ምክንያታዊ ስለሆነ ማረፍ የሚያቀተን ለዚህ ነው አስተያየት እንሰጣለን እናወራለን እግዚአብሔር የተሆን ይመስለናል እግዚአብሔር የሌለ ይመስለናል እግዚአብሔር ያልቻለ ይመስለናል ከዚ የተነሳ በጸጸቱና በፍርሃት ውስጥ እንሆንና ግምታዊ አስተያየቶች እንሰጣለን ተንታኞች እንሆናለን ገማቾች እንሆናለን መላምት ይበዛል ያኔ በሕይወታችን መላምቶች ይበል ፍርሃት ይመጣል ከዛ በኋላ የእግዚአብሔር ቤተሰቦች አያችሁ ይሄ ነው የሚሆነው ይሄ ነው የሚሆነው ስለዚህ እነኚህ ሰዎች የተፈጠረባቸው ነገር ይሄ ነው አንዳንዴ እንደዚህ አይነት ቦታ ላይ እንደዚህ አይነት ስፖት ላይ ነን ያለ ነው ስለ ቤታችን እንደዚህ አይነት ስፖት ላይ ስለ ራሳችን ስለ ጤንነታችን ስለ አገራችን እንደዚህ አይነት ስፖት ላይ ኖ ያል ኖጎዌር የትም ሄጃ የለም ወደ ኋላ ምንሄድ አንችልም ወደ ኋላ ብንመለስ ሌላ ነገር አለ የሚያስፈርገን ባሪያ ሊያደረገን የሚሞክር የሚያስፈራራን ያም ብናደርግ ያንን የሚሆንብን ወደፊት እንዳንሄድ ሁሉ ነገር ዝግ ነው ኢንድ ነው እግዚአብሔር ቤተሰቦች ከዚህ የተነሳ እንጨነቃለን ከዚ የተነሳ እንጨነቃለን የእግዚአብሔር ቤተሰቦች ትልቁ ፕሪቪሌጅ የክርስቶስ ልጆች ፕሪቪሌጅ ምን እንደሆን ታውቃላችሁ እግዚአብሔር የሚባል ነገር አለ እግዚአብሔር የሚባል አምላክ የእግዚአብሔር ቤተሰቦች ከሌላው የምንጠቀመው ከሌላው የምንሻለው ከምንም በላይ ካለው ነባራዊ ሁኔታ መችነት አንጻር አይደለም እግዚአብሔር የሚባል ጌድ እንደሌለበት የማይዘጋበት የማይጨልምበት ኢየሱስ ያድናል ይሁላችሁ ሃማ የሚባል ሰው እስራኤልን ለመፍጀት ግብር አስገባ ማጋ ንጉሱ ጋር ንጉሱ ጋር ግብር ሲያስገባ በዝግ ስብሰባ ነው ማንም ሰው እንዳይገባ አድርጎ ይሄ ካልኩሌቲቭ የሆነ ጉዳይ ነው በደንብ አስበውበት ነው ንግሥቲቱ እንዳትገባ አማካሪዎች እንዳይገቡ አደረገና ብቻቸውን ከንጉሱ ጋር ፊት ለፊት ተቀምጠው እየጠጡ ማንን ለመግደል አሰሩ አሴሩ የእግዚአብሔርን ህዝብ መዘነ አንድ ህዝብ አለ አለ ህዝብ አስቸርጋሪ ህዝብ ነው መጥፋት አለበት አለ መቶ ፐርሰንት ተሳካለት من ما مالت الدرجة سلازي اواجا صوتا ورقته تبتنا مردك وسمي سو درسو هي وركة كل سو سمن هذا ماك لما بلبسو تنستو الدبابة إلى وطأ مالك أصجمر مازن مازن جمر مسألة جمر ودام لكم تارة جمر تملكتوا إجابة كذابوا على አስቴር ሰማች ዘመድሽ እዛ በማይሆን ቦታ ነው ያለው ተባለች ምንድን የሆንከው ተነስ ልብስን ቀይር ለምንድን ነው አልሰማችም ቤተ መንግስት ሆና ጉዱን ሰውየው እንዴት ባለ ታክቲክ መንገድ እንደዘጋ እንዴት አይነት ታክቲክ ሞት እንደደገሰ ተመልከቱ ስለዚህ ተነስ ልብስን ቀይር አለችው ከዛ በኋላ አይ አልቀይርም ጉዳዩ እንደዚህ ነው ብሎ ወረቀት ደብዳቤ ኤቪደንስ ላከላት ልንሞት ነው ተፈርዶብናል የሆነ ነገር አድርጌ አላት የሚገርማችሁ ነገር ሴትየ ናት ለንጉሱ ሚስት ናት ማድረግ የምትችልበት ስታተስ ላይ ስላለች እድል ስለሰጣት በዛ ቦታ ላይ ለዚህ ነው መርደኪዎስ ወረቀት የላከላት ሴትዮዋ ግን እንደዚህ ብላ መለሰችለት አስቴ እንዲ አለችው እባክህን አለችው እኔ ያለሁበት ሁኔታ ምንም ንግስ ብሆን ቤተመንግሥትም ብሆን ያለው ሁኔታ እሚመች አይደለም አለችው ምንድን ነው ብላ ስታብራራ ንጉሱ ጋር እስከ አንድ ወር ድረስ ማንም እንዳይቀርብ የሚል ተዛዝ ምን ብሏል? ወጥቷል ስለዚህ ብገባ ገደላለሁ ስለዚህ አልችልም ዴድ ኢንድ ነው ስለዚህ ምንድነው አለቸው አልችልም ብላ ላከችለት አስደንጋጭ ነገር የመጨረሻው ኦፕሽኑ ቤተ ነው የመጨረሻው ኦፕሽኑ እሷ ናት ይህን መልስ አልጠበቀም ግን መለሰችለት ያለውበት ሁኔታ አልችልም ማለት ዝግ ነው አለች ሃማ ለምን ሁሉን አዘግቷል ሚኒስትሮች እንዳይገቡ ንግስቲቷ እንዳትገባ ሁሉን ዝግ አድርጎ ነው የተፈራረመውና ደብዳቤ ላይ ያስወጣው መርደኬዎስ ደብዳቤው ንግግሩ ሲደርሰው ግን እንደዚህ አለ አላት አንቺ ቤተ መንግስት ስላለው ከሌላው እስራኤላዊን ይልቅ ድን አለው ብለሽ ታስበ ያለሽን አላት እንደ ሱ አላት እንደ አደለም መዳን አላት መዳን ከሌላ ቦታ ይመጣል አንችና አባትሽ ቤት ግን ትጠፋላችሁ ተመልከቱ ከዚህ በላይ ሪዝን ምን አለ አልቻልኩም ልሞት እችላለሁ ፍላጎት ስላጣች አይደለም ስላልቻለች ነው ሴት ሰውየ ግን አልተቀበለም ኖ ምን አለ አይ ልክ ነው ተመልከቶ ሰውየው የገባው አንድ ነገር ነው ማ መርደኪዎስ የፈለገ ሃማ ዝግ ያድርግ እንጂ የማይዘጋበት አምላክ የታሪክ ባለቤት ዙፋኑ ላይ ቁጭ አለ ቀዳዳና እድል የማይፈልግ የወደደውን በወደደው ሰዓት ማድረግ የሚችል የፈቀደውን ማድረግ ማንም ከልካ የሌለው ዝግ የማይዘጋበት የሰማይ አምላክ እግዚአብሔር እንዳለ ያቃል ስለዚህ ምን እንዳለ ስሜ አላት መዳን ከሌላ ቦታ ይመጣል መርደኪዎስ ከይህን ነው የሚመጣው ማብራሪያ ስጥ ብትሉት አያቅም ግን አንድ መዳን እንዳለ ይገበዋል ኢየሱስ ያድናል አያችሁ የእኛ እኛ ሌላው እንዳንሆን አንድ ድል አለን የማይታሰር የማይዘጋበት አምላክ እግዚአብሔር የሚባል ያህዌ የሚባል ሁሉን የሚችል አምላክ አያችሁ እግዚአብሔር ቤተሰቦች ይሁላችሁ ከሁኔታ ከተነሳችሁ የምታወሩት ሌላ ነው እምትናገሩት ሌላ ነው እስራኤላያኖች ከማያቁት ያህዌ ይልቅ የሚያውቁት ፈርዖን ይበልጥባቸዋል ለምን ፈርዖንን ለብዙ ጊዜ ሲገዛቸው አይተውታል ሲያስጨንቃቸው ከያዌ ጋ ግን አሁን የተዋወቁት ስለዚህ ያለ ሁኔታ ነባሪያ ሁኔታ እግዚአብሔር እንደሚያስረዳቸው እንደሚያድናቸው የሚያስረዳ አይደለም ማመናቃታቸው ሙሴ ያንን እብደት ለመመለስ ነው መሀከል ላይ ወጡ ያንን ጨለምተኝነት ለመመለስ ነው ጋር ጋብረው እንዳይጮሁ እግዚአብሔር ቤተሰቦች እግዚአብሔር ቤተሰቦች በጣም ክሪቲካል ወቅት ላይነን ያለ ነው ከሚጮሆ ጋር አብረን ከጮሁን ከሚያለቅሰው ጋር አብረን ካለቀስን እግዚአብሔር የሚባለውን እድል ትተናል ማለት ነው ሁሉን የሚችለውን አምላክ እግዚአብሔርን መጠቀማቀትሆናል ማለት ነው የእግዚአብሔር ቤተሰቦች እኔ አንድ ነገር ልንገራችሁ አንተ በእግዚአብሔር የዳንክ ወንድሜ ነገሮች ቢጨልሙ ምስራቁ ቢዘጋ ደቡቡ ቢዘጋ ምዕራቡ ቢዘጋ ሰሜኑ ቢዘጋ ወንድሜ አንድ ነገር ግን የማይዘጋበት አምላክ በሰማይ አለ ያለቀና የተቆረጠ ነገር የሚቀጥል የኔ ይህት ሁሉ ዝግ ነው ሁሉ ጨለማ ነው መሄጃ የለም ከኋላ የሚመጣ ከፊት የተዘጋለ ግን የማይዘጋበት አለ ቀናበይ መልስ አለ ምላሽ የሚሰጥ በዙፋኑ ላይ አለ እሱ አይዘጋበትም እሱ ይችላል እሱ እውነተኛ ምላክ ነው እሱን ነው የምታመልከው ሌላው የሌላቸው የኔ ወንድም ከሌላው እኮ የተሻልከው በገንዘብ አይደለም ይበልጥሃል ይበልጥናል የኔት በውቀታችን አይደለም ይበለጥ ነው አለንም የምንለው አንድ ነገር አለ የማንበለጥበት እነሱ ያላቸው ገንዘብ ያመጠዋል እውቀት ያመጠዋል ችሎታ ያመጠዋል ዘር ያመጠዋል እኔና አንተ ያመጣ እኔና አንተ ያለንም ግን ገንዘብ ያመጣው ችሎታ ያመጣው ምንም ማመጣው ማን ነው እሱ ያህዌ የሚባል አምላክ የሌለውን ወደ መኖር የሚያመጣ ለሞተው ህይወት የሚሰጥ እግዚአብሔር ምን ይላል ልብህ ምን ይላል ልብ ስለ አገርህ ምን ይላል ልብ ስለ ቤትህ ምን ይላል ልብ ስለ ጤናህ ምን ይላል እግዚአብሔር አለ ይላል በዛ ሁኔታ ውስጥ ካለሽ ጤነኛ ነሽ በዛ ሁኔታ ውስጥ ካለን ጤነኛ እስራኤላያኖች ግን ይህንን አላለም እግዚአብሔር ቤተሰቦች ከሚያጉረመርመው ጋር አብረን ካጉረመረምን ከሚሳደበው ጋር አብረን ከተሳደብን ከሚጨነቀው ጋር አብረን ከተጨነቅን ያ ኃላፊነት ይዞ የመጣልንን ጌታ እረስተነዋል ወንድም አንድ ነገር ላስታውስህ ነገ እንደምትኖር እኔ ትንቢት ላመጣልህ አስፈልግም ትላንትና በቂ ነው ትላንትናህን ዞር ብለ ተመልከት ትላንትና ሽን ዞር ብለች ተመልከቼ ትላንትና ማስተር ማይንድ ስላለህ ያልገው ትላንትና ያለፍከው ጠላት ስለሌለህ አይደለም ትላንትና የተሻገርከው ትላንትና ስትወድቅ ያነሳህ የእግዚአብሔር አሻራ አለ የእግዚአብሔር ጣልቃ ገብነት አለ የኔህት ተዘግቶ ነበር መቶ ከፍቶት ነው ዛሬ አደረሰን አለቀ ብለን ነበር አልቅም ብሎ ነው እግዚአብሔር ያስራመደን ወገኖቼ ነገሮች ሁሉ ተዘግተው ነበር ዴድንድ ናቸው ተብሎ ነበር እግዚአብሔር ግን ያንን እየከፈለ ነው ያሻግረ ትላንት የረዳሽ አምላክ ትላንት ያገዛ አምላክ ትላንት አምላክ የማይለወጥ አምላክ ነው የእግዚአብሔር አስተማማኝ ጉዳይ ምን እንደሆን ታውቃለ ሰው አይደለም አይለወጥም የማይለዋወጥ አምላክ አለን በስሜት የማይገፋ አምላክ ሃሌሉያ አውጥቶ ምድረ በዳ ማይተው ያስጀምረን የሚያስጨርስ አምላክ አለ አሜን አሜን ስለዚህ ቀናበል የማይዘጋበት አምላክ አለ እግዚአብሔር የሚባል አምላክ አለ እሱ ጋር ተስፋ እሱ ጋር የማያባራ ተስፋ አለ እሱ ጋር የማያባራ ምህረት አለ እሱ ጋር የማያባራ ትድግና አለ እሱ ጋር የማያባራ ጣልቃ ገብነት አለ ሃሌሉያ ለዚህ ነው ወገኖቼ ነገር ለመኖር የሚያጓጓን እግዚአብሔር ራሱ ነው ግራውና ቀኙ ተስፋ አስቆራጭ ባዶ ነው ተራ ነው የተሻሻለ ነገር የለም ምሻሻልም አንጠብቅም በማይሻሻል ዓለም ውስጥ የተሻለን እያሳየ ለመኖር ምክንያት የሆነን አንድ አንድ አምላክ በዙፋኑ ላይ አለ እሱን እያየን እንገሰግሳለን እሱን እያየን እናገለግላለን እሱን እያየን ልጆቻችን እናሳድጋለን እሱን እያየን ወገኖቼ ስራችንን እንሰራለን እሱን እያየን ተስፋን ቆርጥም እሱን እያየን ባህሩ አላው የኤርትራ ባህር አላው ነው ግን እሶም አለ እሱም አለ ጠላት አለ ሲልሽ አንቺም እኔም እግዚአብሔር አለ በይ አለ እግዚአብሔር አለ ኢየሱስ ያድናል ይህንን አንቺ አምላክ ከመዝሙር በላይ ነው እዚህ ላይ ስንወጣ ኤልሻዳይነ ብለን ዘምረን ስንሄድ ኤልሻዳይነቱ መቀነስ የለብንም ኤልሻዳይነት በይወት ነው የእግዚአብሔር ቤተሰቦች ስለዚህ እስራኤልያኖች ይህን ግራ የገባቸው ይሄ ነው ምጥ የሆነባቸው እግዚአብሔር ቤተሰቦች ዛሬ ያወጣን አምላክ ሐላፊነቱን ወስዷል ስለኔ ሐላፊነቱን ወስዷል ስለ እስራኤል ሐላፊነቱ ወስዷል ስለ ቤተሰቦቻችሁ ሐላፊነቱ ወስዷል ምንድነው አስተናችሁ ምንድነው እስቲ ነገን ያለ እግዚአብሔር እዩት እስቲ እግዚአብሔር ቤተሰቦች አለምን ያለ እግዚአብሔር ተመልከቷት እስቲ ስራችሁን ያለ እግዚአብሔር ጤናችሁን ያለ እግዚአብሔር ምንድን ዋስትናው ምንድን ነው የዓለም ዋስትና ምንድን ነው የዓለም ገጸ በረከት ምንድን በዚህ ዘመን ያለ የዓለም አቅርቦት ወገኖች ሁሉ ጨለማ ሁሉ ባዶ ሁሉ ተራኮ ነው እግዚአብሔር የሚባል አምላክ ነው የመኖር ምክንያት የሆነን የመቀጠል ምክንያት የሆነን የመናገር ምክንያት ድፍረት ምክንያት የሆነን የሰውን ልጅ እኮ አቅም አየ ነው አንድ ዓመት እኮ አንድ ዓመት ከግማሽ እኮ ወደ ቤት አስገባን እኮ ትንኝ ከትንኝ የባሰ ኮቪድ የሚባል ሳይንቲስቱን አስለቀሰ ተራውን አስለቀሰ ዶክተሩን ገደለ ተራውን ህዝብ ገደለ ፕሬዚዳንቱ ጠቅላይ ሚኒስትሩ አለቀሰ ከዳር እስከ ዳር ማንም በምንም አይነት በምንም አይነት ሰው ከሰሜን ደቡብ ከምስራቅ ምዕራብ የሰው ልጅ ተከቶ ማድረግ አይችልም ምንም በምንም አይነት በምንም አይነት እግዚአብሔር ይሄ ትውልድ ዓለም ሲስተሟ እውቀቷ የተደራጀችበት መካኒዝም የወታደር ኃይሏ ሁሉ ነገር ባዶ እንደሆነ ሌሰን ሰጥቷል ሌሰን ሰጥቶናል እግዚአብሔር ብቻውን እኔ ብቻ ነኝ የምችለው ብሎ በዙፋኑ ላይ ተቀምጧል አትችሉም ብሎ በቋንቋው ነግሮናል ከገባን ትንሹ አልቀሷዋል ትልቁ አልቅሷል እግዚአብሔር ቤተሰቦች የተማሩ አልቅ ዋል አልቅሷል ባለስልጣኑ ቤተመንግስት ቤተ ተራ ቤት ውስጥ ያለው ሆምለሱ አልቀሷዋል እግዚአብሔር ቤተሰቦች ሞት ፊትለፊት አንኳኳ ባዶ እንደሆነን ያለ እግዚአብሔር ገባን ለካ ብር የማይመልሰው እግዚአብሔር ብቻ የሚመልሰው ጉዳይ አለ የእግዚአብሔር ቤተ ለካ ዘር የማይመልሰው የእውቀት ክምችት የወታደር ኃይል የቴክኖሎጂ የፍልስፍና ኃይል የማይመልሰዋል ለካ ተስፋችን እግዚአብሔር ብቻ ነው ለካ ያኖረን እግዚአብሔር ብቻ ለካ ያለ እግዚአብሔር ባዶነን ያለ እግዚአብሔር አንችልም ያለ እግዚአብሔር አይሆንልንም ለካ የእግዚአብሔር ቤተሰቦች እግዚአብሔር የሚባል ኃላፊነት የወሰደ አምላክ አለ ዛሬ ለነግራችሁ የምፈልገው እግዚአብሔር በልብ ያስቀመጠው ነገር ይሄ ነው እግዚአብሔር ኃላፊነት ወስዷል አሜን እስቲ ቀኝ አንሱና ስለ እኔ በሉ ስለ ቤተሰቤ ስለ ልጆቼ ስለ ጤንነቴ ስለ አገልግሎቴ ስለ ስለ አገሬ ሀላፊነት የወሰደ የታመነ አምላክ አለኝ በሱ እሱን አምን አለው አሜን አሜን ሀላፊነት ወስዷል ከግብፅ ምድር ሲያወጣሽ ሀላፊነት ወስዶን ያወጣሽ ቢተውሽ ለምን ያመጣሻል ቢተውኝ ለምን ያመጣኛል ቤት ተጣልኩበት ቦታ መተው ይችላል ያለኔ መኖር እየቻለ መኖር እየቻለ ነው እኔ ያመጣኝ ሊጫወትብኝ አላመጣም ምን ድረበዳ አላመጣም እግዚአብሔር እንዲህ አይነት ባህሪ የለውም ጀምሮ የሚያስፀርሳ አመላክ ነው እኛ አመላክ እግዚአብሔር ቤተሰቦች ከተናወጠው እኩል አብረን የምንናወጥ ከሆነ ከተሸበረው ጋር አብረን ምን ከሆነ አምላካችንን ነው እግዚአብሔር እግዚአብሔርም ይባላል የሚጠየቅ ምንትላለህ የሚባል ዩኒቨርስን የሚያስተዳድር ከሰው በላይ የሆነ ዴሲሽን ሜከር ውጤት ቀያሪ እግዚአብሔር ቤተሰቦች አንንገዳገድ ሚዛን አንሳት እንግባ ወደ እግዚብሔር እንጠይቀው እግዚአብሔርን አለሱ እህቴ እግዚአብሔር አለ ሀላፊነት ወስዶ ያወጣሽ ከሴጣን መንጋጋ ውሬውጃወጣህ እዚር ቤተሰቦች እስራኤላውያኖች እንደዚህ ነው ያሉት ልብበሉ ያሉትን ላውራ ቁጥር 1 ላይ ፍሮዖንም በቀረበ ጊዜ የእስራኤል ልጆች አይናቸውን አነሱ እነሆም ግብጻውያን በኋላቸው ገስግሰው ነበር የእስራኤልም ልጆች እጅግ እጅግ ፈሩ ወደ እግዚአብሔርም ጮሁ ነው ወደ እግዚአብሔር ጮሁ ይልና ከዛ በኋላ ፀሐፊው ምን ይላል ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህን እርግጠኛ ናቸው እነኚህ ሰዎች እያሰቡ ያሉ ስለ ባርነት አደለም ስለ ሞት ነው እያሰቡ ያሉት የፍርሃታቸው ኤክስትሪም ሞት ነው ያለሁ። እንኖራለን ባሪያ እንሆናለን እሱ አይደለም ያሳሰባቸው ይሄ ሰውዬ ያቁታል ነብሰበላ እንደሆነ ጨካኝ እንደሆነ ከመጣ እንደማይለቃቸው ያቁታል አስተዳድሮ በኤቪደንስ ገዝቶ አሳይቷቸዋል ለዚህ ነው ብዙ ጊዜ በህይወታችን የመጡ ችግሮች ደጋግመው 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 ህይወታችን ላይ ስለመጡ እግዚአብሔር ራሱ የሚችላቸው አይመስለንም ለዚህ ነው ብዙዎቻቸው እዚህ የአሜሪካን ድምፅ የብዙ አበሻ ድምፅ ሌሎቹን ስለማላቅ የሆነ ነገር ይደረግ ሲባል ዚሲዝ አሜሪካ ይላሉ አሜሪካ ለእኔ አንዳንድ ቦታ ዴዲንድ ነው አልቀበለውም አንዳንዱ እውነት ነው አንዳንዱ ግን ሰይጣን ያቀበለን ዴዲንድ ነው እንዳንሞክር እንዳናልፍ የዘጋብን ሊሚቴሽን ነው አይቻልም በአንድ ወቅት ላይ ቤተ ክርስቲያን ይዘን እግዚአብሔር እንደዚህ አለኝ ህዝቤ ሴጣን ጠላት እንደማይቻል ነግሮት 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 ሄዷል አሁን ሰይጣን የለም ጠላት የለም እነሱ ያንን ተቀብለው እነሱ ናቸው እያወሩት ያሉታል ስለዚህ በዚህ ነገር ላይ ጾም ላይ በዚህ ነገር ላይ ጸልዩዋል አለን ጌታ ተመልከቱ አንድን ነገር እንደማይቻል ካመናችሁ ላይፍ ታይም አይቻልም ሌሎች እየሄዱበት ብታዩም አትችሉም እናንተ ጋር ኦረዲ ተቀብላችሁታል አይቻልም ካላችሁ አይቻልም ነው ሴጣን ደግሞ በዚህ ሪዝን አውጥቶ በደንብ ምክንያታዊ በሆነ መንገድ እንደማትችሉ አስረድቶ ቁጭ ያረጋችኋል ሽባ አድርጎ ስለዚህ አይቻልም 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 ዚስዝ አሜሪካ ብለን ቁጭ እንላለን ግን እኮ ሌላ ኦፕሽን ሌላ ተስፋ ሌላ ነገር ወገኖች አንድ ነገር ልንገራቸው የሰው አመራር እንዳለ የሰው ካልቸር እንዳለ መርህ ሲስተም እንዳለ እንዳለ ሆኖ በአገር ደረጃ ያለ ሲስተም አሰራር እንዳለ ሆኖ ከዛ ያለፈ ጉዳይ ግን ከዛ ያለፈ ጉዳይ ግን እግዚአብሔር የሚባል ነገር አለ ቴሪቶሪ የማይገዛው እግዚአብሔር የድል አምላክ ነው ብላችሁ ካመናችሁ እድል እስኪመጣ እግዚአብሔርን እድል ነው የሚያሰራው እግዚአብሔርን የሆነ ቀዳዳ ነው የሚያሰራው የሰው ሲስተም ነው የሚያሰራው ብለን ካመንን የሰው ኦፖርቹኒስት ነው እግዚአብሔር ማለት ነው ውስን ነው ማለት ነው እኔ እናንተ የምናመልከው አምላክ ሰዎች ክፍተት ሊፈጥሩ እንዲሰሩ እንዲሰራ ለሱም ሌላ ህግ የሚሰራበት የሚያሰራው ህግ ሊወጣለት ያስፈልጋል ማለት አንተና እኔ ሲስተም እንደሚገድበን እሱንም ሲስተምና አሰራር ይገድበዋል ማለት ነው ይሄ ደግሞ እግዚአብሔርን እንደ ነው እግዚአብሔር ሶቨርኒቲ ጋር ነው ሉዋላዊ ነው ሁሉን ወደ ታች ይመለከታል ቦታና ጊዜ ምን አይለውም እግዚአብሔር አያግደውም ወገኖቼ አንዳንድ ነገሮች ኃይለኛ ስለሆኑ እግዚአብሔር የተሸነፈ እንዳይመስላችሁ በፍጹም ሰይጣን በዚህ እንዳያሳምናችሁ በፍጹም አትቀበሉ ውስጤ ስለሚጮኑ ይህንን ምጮሆ እባካችሁን እናንተ የእግዚአብሔር ቤተሰቦች እግዚአብሔርን ከድል ጋር አታገናኙት ከኦፖርቹኒቲ ጋር አታገናኙት ከሆነ ክፍተት ጋር አታገናኙት የእግዚአብሔር አሰራር የሚጀምረው ከእግዚአብሔር ነው እግዚአብሔር የአካባቢ አምላክ አይደለም የሁኔታ አምላክ አይደለም እግዚአብሔር ማጃስፔን እግዚአብሔር እኮ ሁኔታ አዋጭ ከሆነ መምራት ያለበት በፍልስጤም መንገድ ነው መምራት ያለበት በትክክለኛው ምርጫ ጎዳና ነው በቀላሉ መንገድ ነው የኤርትራ ባህር እኮ ለምን በዛ ይመራል ለምን በምድረ በዳ ይመራቸዋል ሁኔታ የሚያዋጣ ከሆነ የሁኔታ አዋጭነት ከሆነ ውሃ አለ ውሃውን ምን ሊያደረገው ነው የእግዚአብሔር ጉዳይ ተመልከቱ የእግዚአብሔር ጉዳይ ህዝቡ ነው እግዚአብሔር ስለ ህዝቡ ነው የሚያስበው እንጂ ስለ ሁኔታ አስብም የእግዚአብሔር ቤተሰቦች ኤልዛቤል ኤልያስን ባሳደደችው ጊዜ ኤልዛቤል ባሳደደችው ጊዜ ኤልያስን ግደለኛ በቃ ከዚህ በላይ ምን አደርጋለሁ ከአባቶች አን አልበ እግዚአብሔር መልአኩ የኤልዛቤልን ፕሮፋይል ይዞለት አልመጣ ለምንድ ነው የምትፈረው አንተ ኤልዛቤልን ኤልዛቤል ማለት እኮ አንድ እቺናት ሁለት ይሄ ነው ብሎ ፕሮፋይል ይዞ ኢግኖር ነው ያደረጋት ኤልዛቤል የእግዚአብሔር ኢሹ አይደለችም የእግዚአብሔር ፍላጎት ሰውየው ላይ ነው ነቢዩ ላይ ነው ኤልያስ ላይ ነው እንተዋት ወንድሞቼ አልገል ምንም አላነሳም ስለሷ ቀጥል ነው ያለው ስራ ነው ያለው ሄድ ቀባ ነው ያለው እግዚአብሔር ቤተሰቦች እግዚአብሔር እኛን ለማስቀጠል ከጠላት ጋር ነጎሽሽን አይቀመጥም። ይህንን ጠላት እንዳስረዳን የእግዚአብሔር ቤተሰቦች በኢንፎርሜሽን በመረጃ ደረጃ ይህን እናውቀዋለን ፕራክቲካል ግን ለምን ትናንሽ ነገሮች ባላንስ እያሳጡን ነው እየተንገዳገድን ነው እየተናወጥን ነው ልብ ይጠበቅ እግዚአብሔር ቤተሰቦች ልባችሁን ጠብቁ አይምሯችሁ ላይ ያለው ነገር ወደ ልባችሁ እንዳይወርድ ልባችሁን አታስናኩ በሚሆነው ነገር በዙሪያችሁ ባለው ነገር ልባችሁን አታስነኩ ልባችሁ የሚለውን ስሙ ልባችሁ እግዚአብሔር ላይ ደፋር ከሆነ በዛው ላይ ጽኑ ጽኑ እዛ ጋር ነው እዛ ጋር ነው ነገሩ ያለው አታስነኩ ልባችሁን ስለ ጤንነታችሁ ባድ ሪፖርት ልባችሁን አታስነኩ ስለ ሀገራችሁ ባድ ሪፖርት ልባችሁን አታስነኩ ስለ ራሳችሁ ባድ ሪፖርት ልባችሁን አታስነኩ እግዚአብሔር የሚባላለህ ሀላፊነት ወሰደ! ማስረጃ የማይፈልግ ጨቅጫቂ ማሾ አምላክ ብቻውን ማድረግ የሚችል አማካሪ የሌለው የወደደውን በወደደው ሰዓት ማድረግ የሚችል አምላክ ሃሌሉያ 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 እግዚአብሔር ቤተሰቦች አለ እግዚአብሔር አለ ነገር እየተበላሸ አለ እግዚአብሔር ስለ ልጆቻችን አለ እግዚአብሔር ስለ ምድራችን አለ እግዚአብሔር ስለ ጤናችን አለ እግዚአብሔር ስላለንበት ሁኔታ አለ እግዚአብሔር በቃ በቃ መጽሐፉ የሚነግረን ታመኑብኝ ነው ያለው አለውኝ ነው ያለው ሀላፊነት ወስጃ አለው ነው ያለው አስዘምሮ የማይጨርስ አምላክ የሚያስጨርስ አምላክ የሚያስቀጥል አምላክ ወገኖች ዛሬ እንደዚህ ይላችኋለሁ ስለምትፈሩት ነገር እግዚአብሔር ሀላፊነት ወስዷል አሜን እህቴ እግዚአብሔር ሀላፊነት ወስዷል ውስብስብ ነው ለእግዚአብሔር ተይለት እድሜ ፈጀ ነው ለእግዚአብሔር ተይለት እንትእሔ አንቺ የራስሽም ቢዝነስ ስሪ እግዚአብሔር የራሱን ቢዝነስ ይሰራል እንዴት ያደርጋል ብለሽ አትጨነቅለት እንዴት ነው የሆነው ብለሽ አትጨነቀ ጽኝ አንቺ እዚ ጋ የሚነግራቸው ይህንን ነው ምን እንደሚላቸው ታቃላቸው እናንብበው ኒድና ቶሎ ቶሎን ጨርስ እንደዚህ ይላል ሙሴንም በግብፅ መቃብር ስለኖረ በምድረ በዳን ዘንድ አወጣንን ስለ ባርነት ስለ መመለስ አያስቡ በቃ ሊገሏቸው እንደመጡ ሞት ነው የሚታያቸው ሰው የመጨረሻ ልቡን ሲያስነካ የመጨረሻ ተስፋው ሞት ነው በቃ የለም ነው ሁሉ ነገር እንቀጥል ከግብፅ ታወጣን ዘንድ ይህ ያደረክብን ምንድን ነው በምድረ በዳ ከምንሞት ብንገዛላቸው ይሻልንና እድላችንን የመገዛት እድላችንን ነጠቅከን ነው አሁን ተመልከቱ መገዛት መሯቸው ነበር ስለ መረራቸው የወጡት ግን አሁን መገዛት አሁን አሪፍ ሆነላቸው ምናሉት ከምንሞት ብንገዛ መኖር እየተገዛ ምንኖር ይሻላል እግዚአብሔር ቤተሰቦች በእግዚአብሔር አጀንዳ ላይ እኮ መገዛት የለም መሞት የለም ሃሌሉያ ተመልከቱ ከዛ በኋላ እንደዚህ አሉት ተወን ቁጥር 12 ላይ አይገርማቸው እዚህ ቦታ ላይ ፀሐፊው ሙሴ አጋለጣቸው ከግብፅ ምድር ሲወጡ ለካ የተነገረን መውጣታቸውን ብቻ ነው የተናገሩት ነገር አለ እንዳሉ ታቃላችሁ እንደዚህ ነው ያሉት ተጸጸቱ በመውጣት ተወን ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ይቃል ይህ አይደለ ይኸው እኛ ትክክል ነ ለካ ምን ብለውታል ግድ የለም እኛ ፈርዖንን እናቋለን ይቅርብን ይዘህን አትጣ ብለውታል እማያዋጣኑ ይ ሰው የጨካኝ ነው አትጀምር አትቆስቁ ሰው አትንካው ተመልከቱ ምን ብለውት ነበር ይ ሰው የጨካኝ ሰው ነው እንደው ላታዋጣን ላታዛልቀን አትንካው እዛው ይምሰል በቃ ብለውት ነበር አሁን ምን አሉ አላልንም እኛ ትክክል አይደለንም ይሄ ሰው የጨካኝ ነው ይመጣል አይተወንም ብለን ይሄለ ለ አያቸው እግዚአብሔር ቤተሰቦች ልዩነቱ የእስራኤል ልጆች ልዩነት ምን እንደሆን ታውቃላችሁ ከተዋወቃቸውና አባቶቻቸው አምላክ ነኝ ብሎ ይዟቸው ከሚሄደው ያህዌ ይልቅ ከችግራቸው ጋር በደም ተለማምደውታል ፈርዖን ትልቅ ነው ለነሱ ብዙ ችግሮቻችን ታትመው ታተከመው ተከማችቷል አይሆንም ብለናል አይሆንም ብለን ዘግተናቸዋል እርግጠኞች ሆነናል እንደማይሆን እርግጠኛ ሆነናል አንፈልገውም ግን አብረነው እየኖርን ነው ነግረንህ ነበር እንዳታውጣን ይሄ ሰውየጥሩ አደለም ግ ለ የማዋጣህን ነገር አታድርጊዘህን አትውጣ እንዛ ይበቃናል በቃ ብለውት ነበር አንህም አላልንህም ይኸው ደረሰብን ተመልከቱ የእነሱ ፍርሃት የፈርዖን ምኞት እግዚአብሔር ምንም ጉዳዩ አይደለም ለምን ደውም ታውቃላችሁ ውጤቱን ይዞታል ምን ነገ ምን እንደሚሆን ያውቃል በግምት የሚመራ አምላክ አይደለም ያለን እግዚአብሔር አንዳንድ ሰዎች የሀገር ቤት ምን ይላሉ ኢትዮጵያ እግዚአብሔርን ሰርፕራይዝ እናድርገው ይላሉ እውነቴን እኮ ነው እብደት አያቸው እብደት እግዚአብሔርን አለማወቅ ሰው ሰርፕራይ እግዚአብሔር ምንድን ነው ሰርፕራይዝ የሚሆነው ሰርፕራይዝ የሚሆን እግዚአብሔር አምላክ ካለ ማጉድ ነው ማቀው ነገር ምንድነው እግዚአብሔር ሰርፕራይዝ ሆኖ የሚደነግጥበት ነገር ሳቀው የሚመጣው ነገር ምንነው አንዳንዴ እግዚአብሔር እኮ ችግሮቻችን ከኛ ኩል የሚያውቅ ነው የሚመስለን እንዶም አንዳንዶቻችን ከእግዚአብሔር ይልቅ እኛ ቀድመን የምናውቅ ነው የሚመስለን የእግዚአብሔር ቤተሰቦች እግዚአብሔር አምላክ እስራኤላን የኤርትራ ባህር እንደሚያልፉ ከናን እንደሚወርሱ በራሱ ዘንድ የጨረሰ ያለቀን ጉዳይ ጉዳይን ያስጀመራችሁ ወደ ህይወታችን ሲመጣ ቃል ሲያወጣ የሚሞክረውን አይደለም የሚነግረን የጨረሰውን ነው አስፈጽሙ ብሎ ሚነግረን የጨረሰ ያለቀ ጉዳይ ነው እግዚአብሔር ከእናንተ እኩል ሰርፕራይዝ እየሆነ አይደለም ይህን ነገር የሚያደርገው ኦረዲ ያለቀ ጉዳይ ነው እግዚአብሔር የጨረሰውን ጉዳይ ነው የሚከለክለው የለም ዲስትራክት የሚያደርገው ነገር የለም ከዓላማው የሚገድበው ነገር የለም ለምን እንደውም ታውቃላችሁ እግዚአብሔር ሲጀምር ጨርሶ ነው የሚያውራል ለምን መሀል ላይ ያቋርጠኛል ብሎ ምን አይልም በቃ አውሮፕላን ላይ ስትወጡ እኮ እንደዚህ ይሏቸዋል በጣም ልምድ ያላቸው ሰዎች ትልቅ ካምፓኒ የወጡና ሆስተሶቹ ፕላን ኤ እናደርሳችኋለን ፕላን ቢ ባናደርሳችሁ በሩ ያውላችሁ ይሉና ኤግዚት በሩ ይሰጧቸዋል ያሳዩቸዋል ምናልባት የሆነ ነገር ቢፈጠር ፕላን ቢ ያለላቸው ራሳችሁን አውጡ ይሏቸዋል እግዚአብሔር ፕላን ቢ የለውም አደርሳለሁ ካሌ አደርሳል ፕላን ቢ ለምን እንደሌለው ታቃለ ፕላን በፕላን ኤ አይፎርሽም የሚፎርሽ አምላክ ግብታዊ ስሜታዊ ዘራፍ ብሎ አደለም እኛን ከቤቱ ያሶ ከጨለመው ዓለም ያወጣን ያ ቃል የት እንደሚወስደን ማንነታችንን ያውቃል? የት እንደሚወስድን ያውቃል ቃል አለው ያኔ ሀላፊነት ወስዶሃል እስቲ እንደዚህ በሉ ስለ እኔ በሉ እስቴ? ሀላፊነት የወሰደ አምላክ አለኝ በሉ እስቲ እንደገና ይግባቸው ስለኔ ሀላፊነት የወሰደው አምላክ አለኝ ዶክተር ቾ ፕሮግራም ሲያደረጉ ወደ ጌታ ከመሄዳቸው በፊት አንድ ሴት በመካከላቸው ከፈውስ በኩል ያሉት ሰዎች አትፈወስም እና ምንድን ነው ነገር ብለው ማስተማር አለብኝ በመገረፉ ቁስል ተፈውሳቸዋል የሚለውን ትምህርት በፈውስ እና አስር ሺህ ጊዜ ይህንን ጽፈሽ ነው ያሏት ሳይጸልዩላት ከዛ ሄደች ፓስተሯ ናቸው አስር ሺህ ጊዜ ጽፋ መጣች ጉዳዩ የጉሮሮ ካንሰር ነው እና ድምፁ አይሰማም ሽ እና እሷ ጽፋ ፓስተር ይኸው ጨርሽ አለሁኝ ጽፍ ያለሁ ብላ ጨርሽ ብላ ምን ርገች ሰጠቻቸው ስትሰጣቸው ድምጿ ትክክለኛ ድምፅ ነው ድምች ትክክለኛ ድምፅ እኩል ደነገጠች አይ እኔ ይህንን እየጻፍኩኝ በሽታውን አለች ለካ በዛ በመገረፉ ቁል ተፈውስ በመገረፉ ቁስል ተፈውስኩኝ በመገረፉ ቁል ተፈውሳቸው አልምትለውን ስጽፍ ጌታ ግንቷታ አለዛ እና ይህ ምስክርነት ሰማሁኝ ስሰማም እንዳልኩኝ ታ እኔ ከካንሰር መፈወሰው አደለም የገረመኝ አስር ሺ ጊዜ ራሱ ተአምራት አስር ሺህ ጊዜ መጽሐፏ እንዲገባት ነው ለካ ያንን ያደረጉት እኔ እንደዚህ አልኩ እንደ ለኢትዮጵያውያን አስር ሺህ ጊዜ አይደለም አስር ጊዜ ጻፉ ብንል ትጻረ የራስ ጉዳይ ብላችሁ ነው እዛ ቁጭ የምታደርጉት እግዚአብሔር ይፈውሰል እግዚአብሔር ቤተሰቦች ለምንድ ነው ይህንን ታሪክ የነገርኳችሁ ደጋግመን እንድትሉት ማደርገው ሀሳቡ እንዲገባን ነው ሀላፊነት እግዚአብሔር ወስዷል አሜን ሀላፊነት እግዚአብሔር ወስዷል ዛሬ ልነግራችሁ የመጣው ያ ከጨለመው ዓለም ያመጣችሁ ያ ልጁ አረጋችሁ ያ ከዛ ጨለማ ትላንትና እየፈወሰ እያዳነ ቅጥሩን እየሰበረ ጠላትን እየመታ ስትንገዳገዱ እያጸና ስትወድቁ እያነሳ ስትምታመሙ እየፈወሰ ያመጣችሁ ጌታ እናንተ አስፈራርታችሁት አይደለም ሀላፊነት ስለወሰደ ስለ ነገም እግዚአብሔር ሀላፊነት ወስዷል ስለ ጤናችን ኃላፊነት ወስዷል እግዚአብሔር ቤተሰቦች ስለ ቤተ ክርስቲያናችን ወስዷል ስለ አገልግሎታችን ኃላፊነት ስለ ልጆቻችን ኃላፊነት ወስዷል ስለ ሀገራችን ኃላፊነት ወስዷል ኃላፊነት የወሰደ እግዚአብሔር ስላለ ተረጋጉ ሙሴ እያለ ያለው ምንድን ነው እንደዚህ ነው ያለው ሙሴ ያለውን ነገር ልና አትፍሩ እንደዚህ አላቸው የሙሴ መልስ አትፍሩ ዛሬ የምታዋቸውን ግብፃዊያን? ለዘላለም አታያቸውም ከዛስ ቁሙ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አትፍሩ ቁሙ ምን ማለት ነው አትፍሩ ሰው ሲፈራ ይጨነቃል ሲጨነቅ መላ ለመፈለግ ባላንስ ይስታል ኤግዚቶች ሁሉን ይጠቀማል ሲፈራ ሰው ሰው ከፈራ ምንም ማድረግ ይችላል ይቅርታ ምንም ማድረግ አይችልም ተስፋ ይቆርጣል ስለዚህ ምን አለ መተዋል አዎ በዚህም ባህር አለ አዎ አትፍሩ የሶስት ጌታ ስለዚህ ሰዎቹ ምን ማድረግ አለባቸው አለመፍራት መድኃኒቱ ምንድን ነው በእግዚአብሔር መታመን ሀላፊነትን በወሰደ በእግዚአብሔር መታመን እግዚአብሔር ቤተሰቦች ከዛ ቁሙ ተዋጉ አደለም እያላቸኋ ቁሙ ምን ባለ ፅንታችሁ በእምነት ቁሙ ልባችሁ ደፋር ይሁን ጠንካራ ይሁን ተማመኑ ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንግል ምዕራፍ 1 ላይ ሲፈሩ ልባችሁ አይታወቅ መኑ በአባቴ መኑ ልባችሁ አይታወክ ይህን አድርጎ ልባቸው አይታወቅ ይህን አርጎ አደለም ምን እንዳለ ታውቃላችሁ በእኔ መኑ በአባቴም መኑ ልብ ላለመታወቅ ላለመፍራት መድኒቱ ወገኖቼ ሌላ አይደለም መድኒቱ በእግዚአብሔር መታመን ሀላፊነት በወሰደ በእግዚአብሔር ላይ ምን ማለት መጽናት መቆ እሱ አለ ማለት የእግዚአብሔር ህዝብ ይሄ ነው መድኒቱ የዛሬው መሴጅ ኃላፊነትን የወሰጠ ጌታ ለ አዎ እና ምን ላርግ አትፍራ በእግዚአብሔር ታመን አትፍራ ቁም ጽና አትንገዳገድ ባላንስ አትጣ አትተንትን አታብራራ ዝምበል እግዚአብሔርን ጠብቀው ምን እንደሚያደርግ ይኸው ቁም ከእግዚአብሔር ጋር ጽና ከእግዚአብሔር ጋር እግዚአብሔር ቤተሰቦች ስለዚህ ይህንን ነው የሚለው እዛ ዛሬ ለእናንተ የሚያደርጋትን እግዚአብሔርን ማዳን እዩ አትፍሩ ቁሙ እዩ እዩ የሚለው እንደሆን ታውቃላችሁ? ተጠባበቁ ተጠባበቁ የሆነ ነገር እግዚአብሔር ሊያደርግ ነው ተጠባበቁ ንድን እንደዚህ አይነት ነገር ነው እጠብቆዋለሁ እግዚብሔር እጠብቆዋለው ከጸለይክ በኋላ እጠብቀዋለው በእግዚአብሔር ላይ ልቤ ደፋር ካደረግኩ በኋላ ጠብቀዋለሁ በጣም የሚገርማችሁ ነገር ደግሞ ምን እንደማደርግ ታቃሉ አካባቢ ላሉት ሰዎች እነግራቸዋለሁ ለምን ወደኋላ እንዳልመለስ ብለህ ነበር ይላሉ አንተ አይገርምም እንዲህ ብለህ የነበረ ይላሉ እኔ ረሰዋሉ ለምን በእግዚአብሔር ላይ መጽናት መታመን መታመን የእግዚአብሔር ቤተሰቦች መታመን ጊዜው ክፉ ነው ጊዜው የብደት ዘመን ነው የመላምት ዘመን ነው ጊዜው ከባድ ዘመን ነው ራሳችንን ካልጠበቅን ሚዛንን ስታለን ከባድ ነው የሚመስሉ ነገሮች ብዙ ናቸው እግዚአብሔርን የማስደስቱ ባላንስ የሚያስቱ ከእምነት የሚያጎድሉ ፈሪ የሚያረጉ የሚያስጨክኑ ባዶ ሚያረጉ ነገሮች ብዙ ናቸው ጽኑ ቁሙ ኃላፊነት የወሰደውን እግዚአብሔር እዩ ምን እንደሚያደርግ ጠብቁ ምን እንደሚያደርግ ሙሴ እንደዚህ ነው አትፍሩ ቁሙ እዩ ምንድን ነው የሚያዩት የእግዚአብሔርን ስራ ምንድን ነው የእግዚአብሔርን ማዳን ምንድን ነው የሚጠብቁት ምን እግዚአብሔር እንደሚያደርግ አናቅማ ኖበዲ ነውስ እግዚአብሔር እንዴት አድርጎ ስራው እንደሚሰራ አማክሮ አይመጣም እንዴት እንደሚሰራ ሙሴም አልገባውም ቁሙ ነው እዩ ነው ያለው ውሃ ነው ያለው ግን እግዚአብሔርን አመነ ቁሙ ምን እግዚአብሔር ኔክስት የሚያደርገው ዋትዝ ኔክስት ለምትሉት ቁሙ እዩ ዋትዝ ኔክስ ስለ ጤና ዋትዝ ኔክስ ስለ ቤታችን ስለ ኑሯችን ስለ ገራ ቁሙ እንደ ክርስቲያን እግዚአብሔር የሚባል አለ እግዚአብሔር የሚባል አለ ዩኒቨርስን የሚያስተዳድር እግዚአብሔር የሚባል አለ በመከራ ጊዜ ማምለጫ ማይፈራ ማይደነግጥ እግዚአብሔር ቤተሰቦች እዛ እንደዚህ አለ ሙሴ እዩ አለ እግዚአብሔር ምን እንደሚሰራ አልገባው አልገባውም ለምን እግዚአብሔር እግዚአብሔር አምላክ በዚህ ይመጣል ብሎ ማንም አይጠብቀውም የፈለገውን ነገር ነው ያደርግ ተራራን በጠጠር ያፈርሳል ዱፕሊኬሽን ማሽን የለውም እግዚ ለሰርካላም የሰራውን ለበበ አይሰራም ለአበበ ሌላ መንገድ አለ በቃ አይለመድም እግዚአብሔር ፎርሙላ የለውም እግዚአብሔር ኦፖርቱኒቲ አይጠብቅም እግዚአብሔር ሁኔታን አይጠብቅም እግዚአብሔር የፈለገውን በፈለገው መንገድ ያስወገዳል ይሰራል ውሳኔ ይሰጣል ቁጥር 15 እግዚአብሔርም ሙሴን አለው ለምን ትጮህብኝ እንዲጓዙ ለስራይ ልጆች ንገር አያችሁ ሙሴ ከዚህ በኋላ ነው ሙሴ የሚገባው ምን እንደሚያደርግ እግዚአብሔር የሚገባው ከዚህ ከ 1 በኋላ ነው በፊት ግን እዩ አለ አትፍሩ ቆሙ እዩ እዩ እግዚአብሔር ሙሴን አለው ለምን ትጮብኛለ እንዲጓዙ ለእስራኤል ልጆች ንገር አንተም በትርህን አንሳ እጅህን በባህሩ ላይ ዘርጋ አያችሁ የእግዚአብሔር አሰራር ይሄ ነው አሁን ነው እጅህን በባህሩ ላይ ዘርጋ በትርህን አንሳ ዘርጋ ይሄ ነው አደራረጉን እግዚአብሔር ያሳየው ሙሴ ይሄኔ ነው የሚያቀው ምን ሊያደርግ እንደፈለገ እግዚአብሔር ምን ሀሳብ ምን ፕላን እንዳለው የሚያቀው ሙሴ አሁን ነው እግዚአብሔር ግን ያቅ ነበር ከፈለው የእስራኤልም ልጆች በባህር ውስጥ በየብስ ያልፋሉ እነሆም እኔ የግብፃውያንን ልብ አጸናለሁ በኋላቸውም ይገባሉ በፈርዖንና በሰራዊቱም ላይ በሰረገሎቹም ላይ በፈረሶቹም ላይ ክብር አገኛለሁ ግብፃውያን በፈርዖንና በሰረገሎቹ በፈረሰኞቹ ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ እግዚአብሔር ህዝቡን ማስወጣት አስወጥቷል ፍርድ ግን ይቀረዋል መቀጣት ያለበት ግሩፕ አለ መቀጣት ያለበት የእስራኤልን ህዝብ ያስጨነቀ ቤተ መንግስት ያለ ለዚህ ምን እንዳደረገ ታቃላችሁ ሳበና ከህዝቡ መካከል ግባተ መሬታቸውን በውሃ ውስጥ አረገ ሰው በሚሞትበት እንዳይሞቱ ሆኑ አጠፋችሁ ክብርን ወሰደ እስራኤል በደረቅ ተሻገረ መሄድ ስላለበት መቀጠል ስላለበት ኢየሱስ ያድናል ኃላፊነት የወሰደ አምላክ ምን ያደርጋል ያስቀጥለናል